የደቡብ ክልል መንግስት በአሸባሪ ህወት ከአማራ ክልል ተፈናቅለው በደብረ ብርሃን ከተማ ለተጠለሉ ዜጎች የአይነት ድጋፍ አደረገ የደቡብ ክልል መንግስትና ህዝብ አሸባሪውን ለመደምሰስ በሚደረገው ርብርብ የራሱን አስተዋጽኦ እያበረከተ ሲሆን ይህ ለሁለተኛ ዙር በአይነት የተደረገ ድጋፍ ነውም ተብሏል የርክክብ ስርዓቱን የክልሉ ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ የክልሉ መንግስት ኮሚኒኬሽን ኃላፊዋ ወይዘሮ ሰናይት ሰለሞን የክልሉ መንግስት ረዳት ተጠሪ አቶ ይሁን አሰፋ ና ሌሎችም ከፍተኛ አመራሮች በደብረ ብርሃን ከተማ በመገኘት አከናውነዋል የክልሉ ፋይናንስ ቢሮ ኃላፊ አቶ ተፈ ማሳሪ አባተም ላስቸኳይ ጊዜ የሚውል ከ10 ሚሊዮን ብር በላይ ወጪ የተደረገበት የዕለት ድራሽ ምግብ ድጋፍ መደረጉንም ገልጿል የደቡብ ክልል መንግስት መልስ ወታደሮችን ከማስማራ ጀምሮ በርካታ ተጋድሎ እያደረገ መሆኑን ገልጸው ይህ በሁሉም ዘንድ ተጠናክሮ መቀጠል አለበት ብለዋል አመራሮቹ 10 ሺ ሌትር ዘይት ሺ ኩንታል ዱቄት 230 ኩንታል ጤፍ በሱ ቆሎ የሴቶች ንጽና መጠበቂያና ቡላንም አበርክተዋል የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ሲሳይ ወልደ ሚካኤል በበኩላቸው የደቡብ ክልል መንግስት ታሪክ የማይረሳው ወንድማዊ ትብብር ማድረጉንም ገልጸዋል በሀሳብ ሲበታትነን የኖረው የህወት ቡድን ሳይፈልግ ወደ አንድ አምጥት ሆናል ያሉት ምክትል አስተዳዳሪው ይህንን የሀገር አሜኬላ ተባብሮ መንቀል ያሻልም ብለዋል የደቡብ ክልል ረዳት ተጠሪ አቶ ይሁን አሰፋም ይህ አሸባሪ ቡድን የሀሰት ወሬ በመንዛት ከተሞችን ለመያዝ የሚያደርገው ሙከራ ሊከሽፍ ይገባልም ብለዋል